ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ከዩኒሴፍ የምስራቅና ደቡብ አፍሪካ ቀጠናዊ ዳይሬክተር ጋር ተወያዩ በውይይታቸውም ለችግር የተጋለጡ ህጻናትንና ቤተሰቦቻቸውን ከድህንነት ለማውጣት ቅድሚያ መስጠት አስፈላጊ መሆኑን አቶ ደመቀ ገልጸዋል ኢትዮጵያ አሁን ያለችበት ሁኔታ በትጋት የሚሰራ ዲፕሎማሲን የሚጠይቅ መሆኑን የውጭ ጉዳይ ሚኒስቴር አስታወቀ ከፍትሐዊነት ውጪ ከየትኛውም አካል ሁኔታዎችን ለማጋጋል የሚወጡ መግለጫዎች የሚያመጡት ለውጥ እንደሌለም የሚኒስቴሩ ቃል አቀባይ አምባሳደር ዶክተር መለስ አለም ገልጸዋል በዘንድሮ በጀት አመት የሰብዊ ድጋፍ ለሚሹ ከ17 ሚሊዮን በላይ ዜጎች በሦስት ዙር ድጋፍ መደረጉን የመንግስት ኮሚኒኬሽን አገልግሎት አስታወቀ ኢትዮጵያ በሳተላይት ዘርፍ አዲስ ምዕራፍ እየገነባቸ አገር ሀገር ናት ሲሉ የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ገለጹ ሮማንያ በሰላም በልማት በትምህርት በምግብ ዋስትናና በአካባቢ ጥበቃ ዘርፎች ከኢትዮጵያ ጋር ያላትን ግንኙነት ማሳደግ እንደምትፈልግ በኢትዮጵያ የሀገሪቱ አምባሳደር ገለጹ